ይዛር መስከንንስ በካራክተር ስም መኳንንት ይያልኩ በጣራ ቀራ አይለም እስኪ ራስን አስተዋውቀልኝ መኳንንትና ትግስቱ ምንድነው የሚያገናኛቸው ምንድነው የሚያለያያቸው መኳንንት ገጽባሪ በጣም የሚገርም ሰው ነው የሚገርም ስብና የሚገርም አመላከት ያለው ሰው ነው በመኳንንት የሚቆጨኝ እንዲህ ቢሆን በየማስበው መኳንንት ቢማር በያስባል እነት መኳንንት ቢማር ምን አይነት ባለው አሳሰ ባለው አመላከት አሁን ላይ ቢማር ኑሮ ግንዛዊ ቢኖሩ ምን አይነት ከዚህ የተሻለ ስብን ላይ ኖሮ ይሆን በያስባልና እሱሱ እንትይለኛል ቢሆን በያስባል ከኔ ጋር የሚያመሳስራቸው ከትግስቱና መኳንንት ትግስቱ በተፈጥሮ ሰከን ያለ ነው እሱ እንዳልዋት መኳንንትም ሰከን ያለ ነገሮችን ቸኩሎ ያወስን እሱሱ ያመሳስልናል በመኳንንት ደግሞ እንዲምቀናበት ደግሞ አፍቃሪነቱ የውነት እነቴ ነው ምንሽ አፍቃሪነቱ በጣም እጅግ በጣም ምቀናበት በጣም ይፍቅር ሰው አይ ደስ ይላል ይፍቅር ሰው መሆን ያስቀናል እና እንደሱ ቢሆን በያስባሉ ይፍቅር ሰው ነው እዛ ላይ በቃ ጥሩ በማንነቱ የሚኮራ ሰው መኳንንት እንግዲህ ከመኳንንት ካራክተር ውስጥ አስቸግሮኛል ወይ ደግሞ በጣም ልግባባው አልቻልኩም ብለምታስበው ካራክተር አለ ከማንነት ጋር አልሄድል ያለ ነገር አለ አጋጥሟል ኦኬ መኳንንት ገጽባሪ ጋር አልስማማኛል አይ የለም እኔ ተመችቶ ነው ወደጀ ነው ምሰራው መኳንንት የሚገርም እሱን ራሱ በደንብ ለማወቅብዬ ብዙ ነገሮችን ሞክራለሁ ማረግ የሚሽው ነገር ያው እንደ ገጽባሪ አናላይ ሰርተ ነው ምሰራውና ገጽባሪውን በደንብ አውቃለሁ ወደ አንተ አላብ ሰም ምሰራው በዛ ደረጃ የራሴ ነው ጀምሬበት ሰራለሁ የከበረ ነገር አለ በያላስም እንግዲህ እንደምታውቁ መኳንንት ተዋናይ ነው ትግስቱ ደግሞ ሙዚቀኛ ማለት እንችላለን ሙዚቃ ያው ተሞክራለ በያስባል ሙዚቃ እሞክራለሁ ግን ያው ብዙም አይደለም ጀማሪ ነኝ እና ከዚህ ዘመናዊ ለሙዚቃ ብዙ ያለ እንትን የነበረ የገባሁት አሁን ግን በዋናነት የምሰራው የባህል ሙዚቃ ነው የባህል ሙዚቃ ላይ ሰራለሁ አሁን በቅርቡ አንድ ባል ሙዚቃ አለ ጎጃም ቤት እሱን እየሰራው ስለዚህ የሆነ ነገር ቢያንጎራጉርልን ይቀየማል ማለት ስለዚህ ያው ላስቸግረና አንዳ ለሌልሽ እንደ አይናፋር ነኝና አይናፋር ነኝ ጌታቸው ወደ ወለ ወይስ ወንድ ማገኛ ማለት? አረ አሁን እኮ ወንድ ማገኛኝ ነው የተገናኘ። እንግዲህ እውነት ነው በዩቲዩብ ደረጃ ሲዝን 2 ይባላል በቴሌቪዥን ግን እንደ ሲዝን 1 ሆኖ ነው የሚሰራው። ያም የሆነበት ምክንያት ዩቲዩብ ላይ ብዙ ተመልካቾች አሉ። ጋራ ዩቲዩብ ነው። በጋራ ዩቲዩብ ላይ ከ100 ሺህ በላይ ሰብስክራይበር ያለው ዩቲዩብ ነው። እዛ ላይም ብዙ ተመልካቾች አሉ። ቢሆንም ግን ለሰፊው ኢትዮጵያ ህዝብ ይሄን ትፊትን መሰረት አድርጎ ባህልን ኢትዮጵያነትን መሰረት አድርጎ የተሰራ ተከታታይ ድራማ ነውና ለሰፊው ኢትዮጵያ ማህበረሰብ እንዲደርስ እንግዲህ ዩቲዩብ ተደራሽነት በሌለበት ቦታ ላይ ቴሌቪዥን ይዳረሳልና የሌለበት የኢትዮጵያ ክፍል የለም በቴሌቪዥን ይተላለፍ ብለን ወስነን ነው እንግዲህ ለቴሌቪዥን የሚመጥን አድርገን ጽፈን አዘጋጅተን ይጨረስነው። እንግዲህ ፍቅር በገጠር ሲጀመር ስሜት በሙዚቃ ተብሎ ነበር የተጀመረው። ስሜት በሙዚቃ ያው ሙዚቃ ስሜትን መግለጽ ሐሳብን ሊገልጽልህ የሚችል የሙዚቃ ስንኞችን መርጠህ ከዛ በኋላ እነሱን አቀናጅተህ አንድ ራስ ነቻለ ታሪክ ፈጥረህ መግለጽ ነበር የተጀመረበት። እሱንም ጀማሪው የተሰራበትም ያለው በጋራቲው ነው ከሱ ጋር ነው ሄደን ሰራ ነው። ፍቅር በገጠርም የተጀመረው እንግዲህ በዛ አይነት ሁኔታ ነው። ስለዚህ በጋራቲው ላይ ስሜት በሙዚቃ ውስጥ እኛም የገጠሩን ወይም ደግሞ ትፍታዊ ስራ ባላገር ስራ መስራት አለብን ተብሎ ሲታሰብ
ፍቅር በገጠር ተብሎ ተሰየመ። ገጸባሪዎቹ መጀመሪያ ላይ የተደዋቀሩት የተመረጡት የተፈጠሩት በእኔ አይደለም በወንድሞቼ ባባዊን ያለምና በትግስቱ አንባው ነው መጀመሪያ ላይ የተፈጠሩት። ከዛ በኋላ ነው እኔ እጅ ላይ የደረሱት። በዛውም ካስቲንግ ላይ ገባው ካስት ተደረኩ ጌታቸው ተሰጠኝ። ገጸባሪዎቹ በነባራዊ ዓለም ውስጥ አሉ፣ በስነ ስርዓት አሉ። ታሪኩም ከዚህ ከኢትዮጵያ ማህበረሰብ ያፈነገጥ አይደለም እና ምናባይ ሊባል የሚችል ሳይሆን ከነባራዊ ዓለም ከዚህ ከኢትዮጵያ ማህበረሰብ ውስጥ ተቀርተው ይወጡ ተጨልፈው ይወጡ ገጸባሪዎች ናቸው። ጌታቸው ገጸባሪ ለኔ ግራም ያጋባኝ፣ ሌሎቹ ግን ወጥ ነው ታቋል። በቃ እንደ ሽብሩ ያለ ሀቀኛ የለም፣ ለእውነት የቆመ ነው። እንደ ሸዋ ያለ ጦልጧል የለም፣ በቃ በግሩ የሚኖር ሰው ነው። በቃ ሩጫ ነው፣ ጆሮውና እግሩ በቃ እሱ ምላሱ ሶስቱ ይሰማል፣ ይዟት ይሮጣል፣ ሄዶ ይዘረግፋታል። ይሄ የታወቀ ማንነት ነው። መኳንንትን በቃ ታታሪ ቁፍጥን ያለ ገበሬ ነው፣ ምርታማ ነው። ያ ኮፍጣናነቱ በኑሮ ኮፍጣና ሆኖ ግን በፍቅር ላይ እጅግ የባሰበት አላዛኝ የምትለው ማንነት ያለው ነው። ሌላ እንግዲህ አስካለ በቃ ገራገር የምትባል የገጠር ልጅ ነች። ስትነሳም ደግሞ ነብር ነች። በገራገርነት ውስጥ ኃይለኝነት ተጨምሮባት ማለት ነው። ትርንጎ ቃል ኪዳን ፈርሶባት እጅግ የተጎዳች ሁሌ በምሬት የምትኖር ባለማመን ውስጥ ያለች ነች። በቃ ማንም ምንም ቢላት የማታምን አይነት ማንነት ያላት ገጸ ባህሪ ነች እና እጅግ በጣም ደስ ይላሉ። ከሁሉ ግን ያው እንዲህ እንዲህ የሚለው ጌታቸው ነው። ጌታቸው መጨረሻ ያሳምርለት። መሳሳለ ገጸ ባህሪ ሁሉም ያሳሱኛል። እንደ ራሴ ቤተሰብ አያቸዋለሁ አንዳንዴ። እርግጥ ግን በታሪካቸው ላይ በህይወታቸው ላይ የተሰመረላቸው መስመር ሳይቀምሱ አላሳልፋቸውም። ብወዳቸውም ደስ ቢሉኝም ምን ቢሉኝም አላሳልፋቸውም። ከታናሽ ወንድሜ ከሸዋዬ ጀምሮ ማለት ነው። ምናልባት እኔ እዛ ህይወት ውስጥ ገብቼ እንትን የምል ከሆነ ማለት ነው። ማንኛውንም ማድረግ ያለባቸው ነገሮች ያደርጋሉ። ገጠመኛው ሰው በእንቅስቃሴው ላይ ብዙ ገጠመኞች ይኖሩታል፣ ብዙ ገጠመኞች አሉ። ግን ምናልባት እንደዚህ ነው ብዬ ላወራ የምችልበት ሁኔታ ብዙም የለም። ማለት ለእኛ እንደ ፕሮዳክሽን እንደ ተከታታይ ፕሮዳክሽን የመጀመሪያችን ነው። እንደ መጀመሪያ የተከታታይ ፕሮዳክሽንም ቢሆንም ግን እንደ ጀማሪ እንትን አይደለም። የሆነ ድክመታችንን ክፍተታችንን ሁሉን ነገር እየሞላን ይሄን ነው። ገጠመኝ ብዬ የማስበው ደፍሮ መነሳት የመጀመሪያው የህይወት ገጠመኛችን ነው። የህይወት ገጠመኛ ሆነ በማሳቁ በምኑ ብቻ ሳይሆን ደፍሮ መጀመር፣ ደፍሮ መስራት። ብዙ ሰዎች አይዳፈሩት። አገረኛ እንዴ እኔ ቁርበት ውስጥ የተኛው ያደግኩ ልጅ የሶፋ ሲን መስራት የሶፋ ፊልሞችን ማሳየት አይደለም ዋናው ነገር። ገጠረኛ ስራዎችን ስሰራ እንደ ሞኝ የምትቆጠርበት አለ። ለሆነ ፊልም አድመቂያ ነው እንጂ ሙሉ ይዘቱን ገጠር አድርገህ መስራት ጭራሽ አልተለመደም። ስለዚህ ያንን አስተሳሰብ ራሱ ሰብሮ መውጣት ለእኛ ትልቅ የዚህ የዘመናችን ገጠመኝ ነው እና እጅግ በጣም ደስ ይለኛል። በእርግጥም ቡድናችን ሲቋቋምም ስንሰባሰብም የተሰባሰብንበት አላማም ስለሆነ አላማችን አንድ እርምጃ እየተራመደ እንደሆነ ሳይ እጅግ በጣም ደስተኛ ነው። ሁለተኛ አንኮበር። የአንኮበር የአየር ሁኔታ በጣም ይለያል። ጉም አያጣውም እና ብዙ ሰዎች ብለውናል የምትሄዱበት ወቅት የጉም ወቅት ነው አያሰራችሁም ምናምን የሚል ነገር እንደው ማስፈራሪያም ጭምር ስጋትም ጭምር የተጫረባቸው ሰዎች ነበሩና ስንሄድ የመጀመሪያ ጊዜ ሎኬሽን ለማየት ስንሄድ ዳይሬክተሩም ነበረ ፕሮዳክሽን ማናጀራችን ቸሬም ነበረ እና አንድ ወንድማችን ነፍሱን ይማረው በቅርቡ ነው ያጣ ነው አበባ ያሉ የሚባሉ ነበረ እና እሱም ስንሄድ ምርጥ ፀሐይ ነው በቃ ፍንትው ብለን የመጣ ነው ሰው ሁሉ የሚያወራው ውሸት ነው ምናምን ምናምን ብለን መጣንና ከዛ ሪሄርሱ ሙሉ ካለቀ በኋላ የፕሪ ፕሮዳክሽን ነገሮች ከተሳኩ በኋላ ሁለተኛ ዙር ነገሮችን ለማመቻቸት ማደሪያ ቤቶችን ለመከራየት የተዋናይ ቀለቦችን ብዙ ነገሮችን ለማዘጋጀት እኔና
ፕሮዳክሽን ማኔጀራችን ቸሩ ሄደን ነበር ከዛው ከወንደማችን ካቤ ጋር ጀመርና በዛ ጊዜ ስንሄድ ግን አስቀድመን ልከን ቀለብ ራሱ ተዘጋጅቶ ነበርና እኛ ስንደርስ በቃ ጋግሩት ሁድ ልጆች ይመጣሉ ብለን እኛ አርብ ገብተን ቅዳሜ ተቦክቶ ምናምን እንጀራ በሰፊው ነውና የተዘጋጀ ያለ ቅዳሜ ነሽ እሁድ ነሽ ከተማዋ እንደ ተፈራችው አካባቢ ገጠሩ ጭምር ወተን መንቀርጽበት ጉም ነው በቃ 50 ሜትር እንኳን ያስተያይም ሌላው ቀርቶ 10 ሜትር እንኳን ያስተያይምና ሙሉ ጉም ነው በቃ ወቅቱ ነው ነው ተባለ አንዳንድ ሰዎችንም ስንጠይቅ ቸሬ ምናልባት አውሮቷቹ ሊሆን ይችላል እሱ እንኳን አዲስ ስለሆነ ለነዚህ ገጠራማ ቦታዎች ጉምንጭስ ነው ብሎ እስከመሰየም ድረስ ደርሶ ነበር በጣም ፈርተን ነበርና የሆነ ስጋት ገጥሞን ነበር ይሄ ነገር ልጆቹ ሲመጡ ሲጉም ላይ መጥተው በቃ ምንም ሳንሰራ እንትን ልንል ነው ምናምን የሚል ሐሳቦች መጡና ግን አንድ እና እንዲወሰን ነው እኔና ቸሬ ምንድነው የመጣው ይምጣ ያለ ምክንያት ስራችን እንደዚህ አልታሰበም ያንንም ያለ ምክንያት አልመጣንም እና አሁንም በድፍረት እንግዲህ ሁላችንም በመናምነው እንደምናምነው መተማመን ያለብን በቃ ፈጣሪ ጥሎ አይጥለንም ብለን በእምነት ነው አላወቁም ክሩ ማንንም ያወቀ የለም እዛ ቦታ ላይ ዳመና ይሁን ምን ይሁን ላንድ ሰው ብቻ ፎቶ ልክ ያለው መስል እንደዚህ ያለ አየር ሁኔታ አለ ብዬ ለዳይሬክተር ይመስለኛል ለዳይሬክተሩ ልክለት አለው ግን ችግር የለም እናምን እሱም በቃ ዝም እንበል ነው የተባለው ለምን ተዋናዮች እንዳይደነግጡ ከጀርባ ያሉ ለምሳሌ ሎሃሚ ፊልም ፕሮዳክሽን አለ ታዴ ባለቤቱ ጭምር እሱም ስለሚያቀው ባህሪውን ምን እንዳይሉ ምንም አላልንም ግን እግዚአብሔር ይመስገን ውድለት እስከ 6 እስከ 7 ሰዓት ድረስ ጉም ነበር ከዛ በኋላ ፀሐይ ሆነ ማታ በጨለማ ነው በምን መስመር በምን አይነት መንገድ እንደመጡ ልጆች ያቁም መጡ አደሩ ጧት ስታንድ ባይ ሆነን ስራችንን ጀመርን 18 ቀን 16 18 ቀን ይመስለኛል ቀረጻው አልቆ በ18ኛው ቀን ተሳፍረን ስንወጣ ተመልሶ ያንኮበርጉም ተከመረና ከኋላችን ምን አይነት እድል ያላችሁ ያሉ እየደወሉልን በሳቅ ተቀብለውን በእንባ ባዘን ወንድሞቻችን ልጆቻችን ተለያያችሁ ብሎ የሸኙን ማህበረሰብ በእንደዚህ አይነት ይሄ የሥራችን የመጀመሪያ ተከታታይ ሥራችን የመጀመሪያ እጅግ በጣም እንደው አምላክን ልናመሰግነው የሚገባ በእምነት ለወጣ ሰው እውነትም የእምነቱን ዋጋ የሚከፍል አምላክ እንዳለ ያየውበት ነውና እሱ አረሰው እንግዲህ እንደምታወቀው በስራው ላይ በጣም ትልቅ ሚና የነበረው ወንድማችን ሎኬሽን ማናጀራችን ነበር በዚህ ሳምንታት ውስጥ ነው በሞት የተለየን በጣም ጥልቅ ሀዘን ውስጥ ነን እንዲሁም ፍቅር በገጠር ላይ በጣም ትልቅ ሚና ነበረው ቦታው ላይ ሄዶ ራሱ በጣም እሱ ነበር ሎኬሽኑን ጨርሶ ሁሉ ነገር አስተካክሎ የተበቀን እስከ ማረፊያ ቦታ ድረስ ማለት ነው ከሱ ጋርም በተገናኘ ከአስካል ከምንላት ጋር በጣም ብዙ ነገሮችን አሳልፈዋል በዚሁ አጋጣሚዋን እንድትነግረን ስለፈለኩ ነው ቤት የሰው ቤት እየገቡ እንጀራ እየተጋገረ እንጀራው ልክ ከምጣዱ ላይ እንደወጣ እነሱ ጋር ነበር የሚሄደው እና በጣም ብዙ ምንወደው ወንድማችን ነው በሞት ተለይቶናል በጣም ጥልቅ ሀዘን የተሰማን እስኪ እሱንም አያይዛ በዛውም ከሱ ጋር ያሳለፈችውን አንዳንድ ነገሮችን ከዛውም አጋጣሚዎቿን ማለት የገጠማት ገጠመኞችን አንድ ላይ ያያይዛ ታወራናለች ማለት ነው። ነፍሱን ማረውና በጣም ብዙ ነገር አብረን አሳልፈናል እንጃ ስለሱ መናገር ይከብደኛል። ትንሽ ያ ወደ ሀዘኑ ነገር እንዳናዘነብን ብዬ ነው የተቀበልኳት። አቤ እውነት በጣም ምንወደው ወንድማችን ነው። በህይወት አሁን የለም ያው ግን እናስታውሳለን እንዴ ድንረሳው ማንችለው ትልቅ ወንድማችን ነው። ብዙ ነገሮች በዚህ ፕሮግራም ላይ ስለሱ ብዙ ነገሮች ማለት እንችላለን ግን ካሉት ሁኔታዎች አንፃር ትንሽ የቲም እንትኑንም ድባቡን እንዳልቀይረው ብዙ ነገር ባላወራ መርጣለሁ። እግዚአብሔር ያው ለብሱን በገነት ባዘደገነት ያኑራት ብዬ እመኛለሁ። እንግዲህ ወደ ኖርማሉ እንመለስና በፍቅር በገጠር ምዕራፍ 2 ቀረጻ በጣም ደስ በሚል ሁኔታዎች ብዙ አይነት ጥሩ ገጠመኞች ሳቅም ያጭሩ በጣም አሪፍ ገጠመኞች
አሳልፈናል። እንደዚሁም ደግሞ እንደዚህ አይነት ምንወደውን ወዳጃችን ያጣነበት አሳዛኝም የሆነ ገጠመኝ አለን ማለት ነውና ከእውነቱን ለመናገር በጣም ብዙ ነገሮች እንደምታዩት ሁላችንም ወጣቶች ነን እና በጣም ብዙ ነገሮች ይጎሉን ነበር በተለይ ከአቅም ጋር ተያይዞ። እነዛ ነገሮች ግን በጣም ብዙ ሰዎች ረድተውን ወይም ደግሞ ደግፈውን አግዘውን በተለያየ መንገድ ከሐሳብ እስከ ተለያዩ ወጪዎች ከበር ተደረገውልን በሚያስደንቅ ሁኔታ አፍሩነትን ለቴሌቪዥን ይዘን ለመቅረብ እንግዲህ ዝግጅታችንን አጠናቀናል ብያቸዋለሁ መጀመሪያም በዛ መልኩ ነው ያለው። ሌላው ምንድነው አንኮቨር አካባቢ ላሉ ነዋሪዎች በጣም ከዚሁ በጣም ምስጋናዬን ማቅረብ ፈልጋለሁ። ያው እንዲህ በጣም ብዙ ምዘረዝረው አለ ግን ጠቅልላ አድርጌ በዚሁ እነሱን ማመስገን ፈልጋለሁ። ከዚህ በመጨረሻ ማለት ፈልጋው አንድ ገጠመኝ ባወራ ደስ ይለኛል። ስንሄድ ነው ወደ አንኮቨር ደብረ ብርሃን ደረሰን ማለት ነው። ደብረ ብርሃን ከደረሰን በኋላ አጋጣሚኛ የገባንበት እንትን ሌላ ነው ማለት ተረኛ አልነበረም ባሱ ማለት ነው። ለካሱ እኛን ያስገባን ያለ ተራው ነበር። ከዛ በኋላ ተረኛው ስንጠብቅ አይሞላም በጣም ረጅም ሰዓት ቆየን። ከዛ ሌላ ተረኛ ባስ ነበር ማለት ነው። እዛ ላይ ነበር መግባት የነበረብን። አወቀ ያ ባለ ተራው ባስ አወቀና ሲመጣ ገብቷል ነው የኛ ጨራሽ ሞልቶ ጭኖ ሊወጣ ነበር። ከዛ በኋላ ያ ተረኛ የሆነ ሰውዬ አላስወጣም አሉ ማለት ነው። እዛ በቃ ለደብደብ ምናምን ተገባበዙና የሆነ ሰዓት ላይ ወደ ኋላ መኪናው ነው ወደፊት መኪናው በቃ ወደ የሌለ እዛው ተሽከረከረን ማለት ነው። ከዛ ጨራሽ የሆነ ሰዓት ላይ ብሎ የጨነቀለት ብሎ ከፈተና ወረደ እና በቃኛ ትንሽ ግራ ተጋብተን ምናምን ነገር ያለውን ነገር ያው ታዝበናል ስቀናልም በጊዜውም ደግሞ ትንሽ ደንግጠንም ነበር እና ተቆጥተንም ነበር ተላል። እኔ በዚህ መልኩ አልፈዋል። ቀደም የተነሳው አለ ፉቴጅ የመጥፋቱ የግማሽ ቀን ፉቴጅ መጥፋቱ እነሱም የተለያዩ ገጠመኞች ናቸው። የሳሚ መተኛት አለ፣ የአንዳንድ ሰው ደግሞ ኩርፊያ ላይ ቅዠትም አለ፣ የሌሊት ቅዠት የሰው ስም የሚጠሩም አሉ። ስም አልጠቅስም ስም የሚጠሩ ነበሩ። ከሞላ ጎደል እግዚአብሔር ይመስገን በጣም ጥሩ ጊዜ አሳልፈናል። ቀጣይም እንግዲህ እንደ እግዚአብሔር ፈቃድ ጥሩ እንራመዳለን እስከ መጨረሻው እንሰራዋለን ብዬ ማምናለሁ። በመጨረሻ ለተመልካች እንብለው ተመልካቾቻችን በጣም ነው የምንወዳችሁ የምናከብራችሁ። ያው የእናንተ መከታተልኛን ትልቅ ድጋፍ ነው። በርቱ፣ ቀጥሉልን፣ ተከታተሉን፣ አስተያየታችሁን ስጡን፣ ድጋፋችሁን ስጡን። እኛም የበለጠ ከዚህ የበለጠ ስራዎችን ለመስራት በቻልነው አቅም እንተጋለን ነው ብለው አሁንም ምዕራፍ 2 ደግሞ በጣም በተሻለ ሁኔታ እንዳልኳችሁ ይዘላችሁ እንቀርባለን። በቅርብ ቀን ጠብቁ ነው ማለት። እንግዲህ ውድ ተመልካቾቻችን እስካሁን የነበረን ቆይታ ይህን ይመስል ነበር። እንደወደዳችሁት ሙሉ ተስፋ አለኝ። በምዕራፍ 2 እስክንገናኝ ድረስ እስከዛው ቸር እንሰንብት።